በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለም ገዢ። የእግዚአብሔር ቤተሰቦች እንደምን ዋላችሁ? አሜን። ሕያውና ዘላለማዊ የሆነው አምላካችን ስሙ ለዘላለሙ የተመሰገነ ይሁን። እግዚአብሔር አምላክ ለእኔ ለኃጢአተኛዋ ልጁ ያደረገልኝን ድንቅ ታምር ለመናገር ነው። ሳይገባኝ በቸርነቱ በምሕረቱ ስለ ጎበኘኝ የእግዚአብሔርን ድንቅ ታምር ደግሞ መመስከርም ለሌላውም አስተማሪ ሊሆን የሚችል ከሆነ ብዬ ነው ይህንን መመሰክረው። ምንድን ነው የተደረገው? መስከረም ላይ ነው። ትንሽ ጉንጬ ላይ ወይም ጆሮ አካባቢ እጢ ወጥቶ ነበረ። እጢውም 5 ዓመት ያክል ቆይቷል አብሮኝ እና አሁን ህመም እየፈጠረ ሲሄድ ወደ ሕክምና ሄድሁኝና ታየሁት። ሐኪሞቹም እንዳዩት በጣም ተደናገጡና መጥፎ ቦታ ላይ ነው፣ የፊታችንን እንቅስቃሴ አፋችንን እንቅስቃሴ ሁሉ እንዳለ የሚቆጣጠረው ነርቭ ላይ ስላረፈ ከባድ ሰርጀሪ እንደሚሰራ እና በዛ ሰርጀሪው በሚሰራበት ሰዓት ደግሞ ሊያጋጥም የሚችሉ ችግሮችን ሲገልጹልኝ በጣም ከባድ ነበረ። ነርቡ ከተነካ ሰርጀሪው በሚሰራ ሰዓት ነርቡ ከተቆረጠ በስህተት ወይም ደግሞ ችግሩ ከተፈጠረ ሊያጋጥመኝ የሚችለውን ሲነግሩኝ በጣም አስከፊ ነበር። እሱ ምንድን ነው? የፊት መጣመም፣ የአፍ አለመዘጋት፣ የአይን አለመከደን፣ ይሄ ሁሉ ችግር ምናልባት ስህተቱ ከተፈጠረ ይሄ ሊያጋጥምሽ ይችላል ብሎ ሐኪሙ ሲገልጽልኝ በጣም ተጨነኩኝ። በጣም ከባድ ነበረ ተሰማኝ ነገር ሁሉ። በጣም ከባድ ተስፋ መቁረጥ ውስጥ ገባሁ እና እግዚአብሔርን በጣም መጀመሪያ በጣም በጸሎት መጠየቅ እንዳለብኝ ተሰማኝ እና ይህን ከሰማሁ በኋላ በጣም ውስጥ የረፍታጣ ጸሎት አደረግኩኝ። መቼም ባይገባኝም እኔ በፊቱ ቆምኩኝ፣ እያለቀስኩ ተማጸንኋቸው። ቅዱሳን ጻድቃን ሰማዕታት፣ በተለይም ደግሞ ሰማዕቷ ቅድስት አርሴማ በምችለው አቅምም ከበፊትም ባለችኝ በቻልኩት ነገር በየወሩ ዝክሯን አስባት ነበረ በመጠኑ እና እሷን ተማጸንኩ። መጥምቀ መለኮት ዮሐንስን እና እሷን እየጠራሁ ተማጸንኳቸው ለልጆቼ እንድተርፍና እንዲደርሱልኝ በመከራዬ ሰዓት ለነሱ በሚገባ አሳሰብኩኝ። አልቅሼ ለምንኋቸው ሰማዕቷን ስለ እናትሽ ብለሽ ለልጆች አትርፊኝ ብዬ ተማጸንኳትና ሰርጀሪውን እንዲሰራ ተወሰነ። ያው ግድ መውጣት ስለነበረበት ካልወጣ ወደ ሌላ ነገርም ይቀየራልና ከባድ ነው ለሕይወትሽ ተባልኩ። በመውጣቱ ተወሰነ። ማድረግ ያለብኝን ሁሉ አድርጌ እግዚአብሔርን ተስፋ አድርጌ ቅዱሳን ጻድቃን ሰማዕታትን ተማጸኜ ወደ ሰርጀሪው ገባሁ። መስከረም 4 ሰርጀሪው እንደሚሰራ ተደውሎ ተነገረኝና ሄድሁኝ። ስሄድ ግን በጣም በከባድ ተስፋ መቁረጥ ነበር የሄድኩት። እንደነገርኳችሁ ሰማዕቷ ቅድስት አርሴማ ለምኛት፣ ሐኪሙ ምንም ሊሆን ይችላል አሕዛብም ይሁን መናፍቅም ይሁን በእናትሽ ባትኖስያ በጠባሽ ጡቷ እለምንሻለሁ፣ ልጆቼ እህል አቅርበው መብላት እንኳን አይችሉም፣ የሕዝቅያስ አምላክን ለምኝልኝ ብዬ ተማጽኛት ነበርና የወጣሁት 4 ቀን ነው። መስከረም 4 ምሽት 10 ሰዓት ላይ ነው ሐኪሙ ወደ ሰርጀሪው ይዞኝ የገባውና ይቅርታ፣ የእግዚአብሔርን ነገር ሲናገሩ ከባድ ነው ለኝ። ሳይገባኝ ነው ያ ሁሉ የተደረገልኝ እና ለመናገር ራሱ ይከብዳል።
እዛ ነው ትንሽ ይቅርታ ድምፅ የሚረበሸው እና 10 ሰዓት ላይ ወደ ሰርጀሪ ክፍል ገባሁ። አማትቤ አልጋ ላይ ወጣሁ። የሰርጀሪው አልጋ ላይ ተኛ ሆኝ የሰበመን መርፌው አፌ ላይ አድርገው ያው ክድን አድርገው ኦክስጅን የሚገባውን ሲያደርጉ በሰርጀሪው ሰዓት ግን እኔ ሰማዕቷ ቅድስት አርሴማ ልክ ሰመመን መርፌው ከተሰጠኝ በኋላ የታየኝን ነው የምናገረው። ለሚያምን እንጂ ለማያምን ይሄን ሲሰማ ራሱ ከባድ ነው የሚሆነው። ለእኔ ግን የተደረገልኝ ድንቅ ታምር ስለሆነ እናገረዋለሁ። እንደኔ በየቦታው ተስፋ የቆረጣችሁ ካላችሁ እግዚአብሔር ተስፋ እንደሚቀጥል እንድትማሩበት ብዬ ነው። ሰርጀሪው ላይ እንደገባው ሰመመን መርፌውን አፌ ላይ ቁጭ ሲያደርጉት ነው እስከዛ ድረስ ነው ማውቀው። ከዛ ምንድን ነው የሚታየኝ? ሰማዕቷ ቅድስት አርሴማ በቀኝ ጎኔ በኩል ከሐኪሙ ጎን በቀኝ ጎኔ ከሐኪሙ ጎን ፍጥን እያለች መታ ከሐኪሙ ጎን ስትቆም፣ ከዛም ከደረቴ ስር እንዲህ ተንጋልዬ እንደተኛው አልጋ ላይ ከደረቴ ስር በቃ የሆነ ነገር እንዲህ ሳብ አድርጋ በእጇ የምታወጣ ነው ይመስለኝ። ልክ እንደ ህፃን ይሄ ከእናቶች ሲወለዱ ጨቅላ ህፃን እንደው ትንሽዬ እንደዛ ማክል ሆና ነፍሴን ነው የሚመስለኝ የሚታወቀኝ። በመጎናጸፊዋ ንጥቅ አርጋ ከደረቴ ከልቤ ስር ከግራ ጡቴ ስር ነው የምታወጣት። እዛ አውጥታ ይዛኝ እጇ ላይ ትቆማለች። ከሐኪሙ ጎን ቆማ የሚሰራውን ሰርጀሪ ሁሉ በደንብ ነው የምትከታተለው። ልክ አስተማሪ እያስተማረ እንደሚያየው በአይን ቁራኛ ስጋዬ ላይ አይኗን ትክክል አድርጋ ትከታተለዋለች። ሐኪሙ የሚቆርጠውን ይቆርጣል፣ ይሰራል ይሰራል። ደከም በሚል ጊዜ ኮስተር ብላ ቀና ብላ ወደ ዶክተሩ ዞር ስትል ከሰማዕቷ ከቅድስት አርሴማ ፊት የሚወጣው ብርሃን ሐኪሙ ላይ ከጭንቅላቱ ጀምሮ እያንጸባረቀ ልክ እንደ መብረቅ ስንጥቅጥቅ እንደሚለው እንደዛ ብልጭልጭልጭ እያለ የሆነ ከሷ ላይ የሚወጣው ብርሃን ከጭንቅላቱ ጀምሮ እንዳለ በሰውነቱ እስከ እጁ ድረስ ርቅርቅርቅ እያለ ሲገባ ይታየኛል። አሁንም እንደዛው እጁ ዛል ብሎ ስህተት ሊሰራ ሲል አሁንም እኔ ይታወቀኛል ስጋዬን። ያው እሱ በሚሰራው ሰዓት ሁለተኛ ጊዜ አሁንም ሊሳሳት ሲል እጁን ቆም አድርጎ እጁን በሚያነሳበት ሰዓት አሁንም ኮስተር ብላ ዞር ብላ ስታየው አሁንም ከእሷ ላይ የሚወጣው ብርሃን ከፊቷ ላይ ብርሃን ነው። በጣም ከባድ ነጸብራቅ ነው የሚወጣ ከፊቷ። እሱ ብርሃን የሐኪሙ ጭንቅላት ከጭንቅላቱ ጀምሮ አሁንም ስርቅርቅርቅ እያለ ወደ ሰውነቱ እስከ እጁ ጣት ድረስ ሲገባ ይታየኛለን። ከዛ እንደገና እሱ እንደ መባነን ንቅት ነገር ብሎ ስራውን ይጀምራል። እንደዛ እያደረገች ሁለት ጊዜ ከእሷ ላይ ጸጋውን ወደ ዶክተሩ እያደረገች በትክክል እንዲሰራኝ አድርጋ መጨረሻ ላይ እኔ እሷ እንደዛ ስታደርግ የምታየኝ ሌላው ከእሷ ጎን ደግሞ መጥምቀ መለኮት ቅዱስ ዮሐንስ ወደ አምላኬ ሰማዕቱ ቅዱስ ጊዮርጊስም እንደዛው ፊታቸውን እኔን ከልለው ጀርባቸውን ለእኔ ሰጥተው ወደ ፈጣሪ እየሰገዱ ይለመኑልኛል፣ ይሰግዳሉ። የአይን ጥቅሻ ራሱ ከዛ ይፈጥናል ስግደታቸው። እና በቃ ይጨንቀኛል እኔ እያየሁ እንዴት አይነት ፍጥነት ነው ስግደታቸው፣ እንዴት ፈጣን ነው እየተገረምኩ ነው ማየው። እና ልቤ ላይ ያለው ደስታ በቃ ማውራት መግለጽ የማልችለው ደስታ ነው። ደስም ይለኝ እነሱን እያየሁ። ብዙ ቅዱሳን አሉ ማላቃቸው፣ ይሰግዳሉ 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 ወደ እግዚአብሔር። እንደዛ በሚሰግዱ ሰዓት መሬቱ አይጠባቸውም፣ በጣም ብዙ ናቸው። አይገጫጩም፣ አይገፋፉም፣ አይተነኳኮሉም። በቃ ሁሉም በደስተኛ ስሜት ነው ወደ ፈጣሪያቸው የሚሰግዱት። ይሰግዳሉ ይሰግዳሉ፣ መጥምቀ መለኮት ቅዱስ ዮሐንስ ይሰግዳል ይሰግዳል። ለእኔ እየለመነልኝ ነው የሚመስለኝ፣ የሚሰግደው ወደ ፈጣሪ ነው። ፊቱን ዞሮ ይበቃታል ትምጣ የሚል ድምፅ የምሰማ ይመስለኛል። በጣም ሩቅ ነው ድምፁ፣ ነው ድምፅ ብቻ ነው የምሰማው ሌላ ላይም። አይ ትንሽ ትቆያለች፣ ገና ነች፣ ልጆቿ እኮ አላደጉም እያለ ነው የሚያማልደኝ ቅዱስ ዮሐንስ። ሰማዕቷም ነፍሴን በእጇ ይዛ ቆማለች። የሁሉ እየሆነ ሰርጀሪው ከተጠናቀቀ በኋላ ሰማዕቷ ቅድስት አርሴማ በቃ ተጠናቋል አይደል ብላ ከእጇ ላይ እንደዛ ከፍ አርጋ ይዛኝ በጣም ደስተኛ ነበርኩኝ። እነሱ በሚያደርጉት ነገር ምስጥ ብዬ ለካ እንደዚህ አይነት ደስታም አለ በምድር ላይም ኖርሁ እላለሁ።
ከዚህ ደስታ አታውጣኝ ፈጣሪ እንዴት አይነት ደስታ የተሞላበት ቦታ ነው ያለሁት እንደው እንደዚህ አይነት ደስታ እኮ አይቻላቅም እያልኩ ነው የሚመስለኝና እጇን ነፍሴን ያዘችበትን እጇን ዝቅ ስታረገኝ ከዚህ ቦታማ እንዳትመልሱኝ እኔ ከዚህ ቦታ መውጣት አልፈልግም ሰማቷ እንዳትመልሽኝ ወደዛ ወደ በሰበሰ ስጋይ እንዳትመልሽኝ ባክሽን ከዚህ ደስታ በየመከራከራት መስለኛልና እሷ ምን ትለኛለች እንደዚህ ግን አይደለም እኮ የለመንሽ እንደዚህ አይደለም የለመንሽኝ ታይ ልጆቼ እህል አቅርቦ መብላት አይችሉም ብለሽ ነው የለመንሽኝ ብላ ዞር ስትል የሷን ፊት ተከትዬ ዞር ስል እቤቴ ነው ያመጣችኝ እንደገና ከዛ ምንድነው የሚታየኝ ህፃናቱ ልጆቼ ሶፋው ላይ እዛና እዛ ቆዝም ብለው ባዶ ቤት ውስጥ ብቻቸውን ሰው የሌለበት ውስጥ ቁጭ ብለው ዝም ብለው ነው የምታሳየኝ ልክ እሱን ሳይ ለዚህ አላልሽኝ እህል አቅርቦ መብላት አይችሉም ልጆች የነበር እኮ ያልሽኝ ስትለኝ እሺ እናቴ ይቅርበኛው እኔ ያየሁት ደስታ ስለመሰጠኝ ነው እንጂ ልክ ነሽ ይቅርበኝ ስላት እሺ አሁን በቃ ወደ ቦታዋ መልሷት ብላ ነፍሴን ዝቅ አደረገችና ምንድን ነው የምትለኝ ልጆችሽን ማን ያሳድግልሽ ሰው ክፉ ሆኗል እኮ ልጆችሽን ማን ያሳድግልሻል በቃ ተጠናቋል ብላ ነፍሴን ዝቅ አርጋ እዛው ካወጣቻት ወደ ደረቴ ስር ሸርተት አድርጋ ነፍሴን ወደ ስጋዬ ታዋህዳታለች እና በዛን ሰዓት ስነቃ ምንድን የሆነው በቃ ብርድ ብርድ ስሜት በጣም ተሰማኝ። ያው ሰርጀሪው አልቋል ይመስለኛል ገና የግማሽ ግማሽ ሆኜን የነቃሁት ግን በዛን ሰዓት ራሱ እንደዛ እሷ ካስገባችኝ በኋላ ነፍሴን በቃ ደስ ብሎኝ የነበርኩበት ያ የደስታው ስሜት ሁሉ ለረጅም ሰዓት አልለቀቀኝም። ደስ እያለኝ ይዘውኝ ወደ ሪካቨሪ ሲገቡ እየዘመርኩ ነበር የገባሁት። መዝሙሩም መልካም አደረገ ፈጣሪ ለኔ መልካም አደረገ ፈጣሪ ለኔ ማዳንክን ዘወትር አይቻለው አይኔ ማዳንክን ዘወትር አይቻለው አይኔ እያልኩኝ ነበረ ሪካቨሪ ላይ የገባሁት። ከዛም የሪካቨሪ ጤና ባለሙያዎች ነርሶች ኦክሲጅን ምናምን ሲሯሯጡ አልነቃችም አርጉላት ኦክሲጅን ምናምን እያሉ አፍንጫዬ ላይ ውሽ ሲል ኦክሲጅኑ ኧረ እኔ ምንም ችግር የለብኝም ተውኝ እኔ ሰላማዊ ነኝ እንደ ዛሬው እንደውም ሰላም እንደዚህ አይነት ደስታና ሰላም ያለበት ቦታ እኮ የለም የነበርኩበትን ስላላያችሁ ነው እኔ ምንም ኦክሲጅን አልፈልግም ምንም ንጹህ አየር ነው እየተነፈስኩ ያለሁት እና ባካችሁ ስል ታያት በቃ እየዘመረች እኮ ነው የመጣች ታያት ነቅታለች ተባብለው እነሱም በጣም እየተገረሙ ያንን ኦክሲጅንም አነሱ ካፍንጫዬ ላይ ምንም የህመም ስሜት ሳይሰማኝ ማስታገሻ እንኳን መርፌ ሳይሰጠኝ 4 ቀን ሆስፒታል ተኝቼ እስከምወጣ ድረስ ቁስሉን ማድረቂያ ወይም የአንቲባዮቲክ የሚባለው መድኃኒት ብቻ ነው እንጂ ወሰድኩት የቁስል ማስታገሻ መድኃኒት ራሱ አልተሰጠኝም የሚገርመው ምንም ህመም አልነበረኝም። እግዚአብሔር ድንቅ ስራውን ሰርቶልኝ ሰማዕቷ ቅድስት አርሴማ መጥምቀ መለኮት ማላቃቸው ሁሉ ቅዱሳን ጻድቃን ሰማዕታት አጠገቤ ሆነውልኝ በቃል ኪዳናቸው በታምራቸው ከመጣመምም ከመበላሸትም አድነውኝ ምንም ነገር ይኸው አሁን ዛሬ ይችን ቃል በማስተላለፍበት ሰዓት በቃ ውስጤ እየፈራ ነው እስካሁንም ዝም ብዬ ራሴንም ከንትንትን ውስጥ እንዳልገባ ብዬ ፈርቼ ነው። አሁን ግን ሳስበው እንደኔ ብዙ ተስፋ የቆረጡ ሊኖሩ ስለሚችሉ እግዚአብሔር ተስፋን ይቀጥላል፣ ቅዱሳን ተስፋችንን ያስቀጥሉልናል። እግዚአብሔር ተስፋ ይቀጥላል፣ ቅዱሳን ጻድቃን ሰማዕታት እናታችን ቅድስት ድንግል ማርያም አማላጃችን እነሱን የያዘ ደግሞ አይወድቅም፣ ለዘላለም አይወድቅም። እግዚአብሔር ለቃሉ ታማኝ ነው። በቃ የቅዱሳኑን ስራ በእኔ ላይ ስለገለጸ ነው የምናገረው እንደዚህ። እና ወገኖቼ ተስፋ የቆረጣችሁ ተስፋ አትቁረጡ። የታመማችሁ ስለታመምን አንሞትም፣ እግዚአብሔር አዳኝ ነው። እና ምናልባት ለእንደዚህ ተስፋ ይቀጥላል ብዬ ነው። ሰውን አስተማሪ ከሆነ ደግሞም ይሆናል። እግዚአብሔር ቸርነት በጣም የተገለጠበት ነው። እኔ መናገር ራሱ ስለሚከብደኝ ነው። እግዚአብሔር ቸር ነው። ሰማዕቷ ቅድስት አርሴማ ፈጥና ነው የደረሰችልኝ። ይሄም እኔ ጥሩ ስራ ኑሮኝ አይደለም፣ እኔ ብቃት ኑሮኝ አይደለም። ኃጢአተኛ ነኝ፣
ከማንም በላይ በደለኛ ነኝ ኃጢአተኛ ነኝ ግን እግዚአብሔር በተሰበረ ልብ ሆነን ስንጠራው ግን ቅርብ ነው በቃ ያንን ነው እኔ የተረዳሁት ተስፋ አጥቼ እግዚአብሔር አምላኪ ሆይ አሳምረ ሰርተኛልና እንዳልበላሽ እርዳኝ ባልኩት ጊዜ ከሁሉም ከመበላሸት ሁሉ አድኖኛል ይኸው 3 ወር አልፎኛል ምንም መጣመም የለም ምንም ህመም የለም እግዚአብሔር የተመሰገነ ይሁን ስሉም ድርቅ ብሎ ድኛለሁ የቅዱሳንን አምላክ አመስግኑልኝ እግዚአብሔር አምላኬ የተመሰገነ ይሁን እናቴ እመቤቴ ቅድስት ድንግል ማርያም ስሟ ለዘላለም የከበረ ከፍ ከፍ ያለ ይሁን የአብርሃሙ ስላሴ ሳይገባኝና ሳይገባኝ በቸርነታቸው ይህን አድርገውልኛልና ቅዱሳንን አመስግኑልኝ ስላሴን አመስግኑልኝ በቸርነታቸው ይህን ታምር አድርገውልኛል እንደገና መልሰው ሰርተውኛል እኔ እንደ ጤና ባለሙያነቴ ራሱ ማመን ይከብዳል ግን ባለሙያነት ከእምነት አይበልጥም እግዚአብሔር ሁሉም ማድረግ እንደሚችል ስለማመን ነው እንጂ እኔም ጤና ውስጥ ሙያ ውስጥ ያለው ሰው ነኝ በእኔ ላይ ግን እግዚአብሔር ታላቅ ነገርን ድንቅ ነገርን አድርጓልና ስሙ ለዘላለም የተመሰገነና የከበረ ይሁን የቅዱሳን አምላክ ስሙ የተባረከ ይሁን እግዚአብሔር ይስጥልኝ አመሰግናለሁ